ሴትነት ሰው የመሆን ሁለንተናነት ነው። አንድ ሰው የሴትን ታላቅነት ካልተረዳ ገና ሰው የመሆንን ምስጢር አልተገነዘበም ማለት ነው። ምክንያቱም ሴት እናት ነች። እናት ደግሞ የማያልቅ ዘላለማዊ ፍቅርን በስስት የምትለግሰን የፍቅርን ምንነት መገለጫ ናት። ታዲያ ፍቅርና ከፍቅርን ከማወቅ በላይ ምን ታላቅ የህይወት ምስጢር ይኖራል? ምንም አይኖርም። ውድ ቤተሰቦች የዛሬን በምን ተዘጋጀሽ ካላችሁ ሴቶች እንዲጠቀሙበት ተብለው የተመረቱ 5 አስገራሚ ምርቶችን ወደ እናንተ ለማድረስ መጥቻለሁ። እኔ ሄርሜላ ነኝ። መልካም ቆይታ ይሁንላችሁ። ይህች ዓለም ለሴቶች እንዳልተሰራች የሚያሳዩ ብዙ ነገሮች በውስጧ አላት። ነገሮች ሁሉም ከወንዶች አንጻር ብቻ መቃኘታቸውንና ይህች ዓለም እንዴት ለወንድ ብቻ እንድትሆን ተደርጋ እንደተቀረጸች ሲታሰብ እንዴት ብሎ መጠየቅና መመረመር ሳይሻል አይቀርም። ይህን መንሸይ በማድረግ ለሴቶች መገልገያ ይሁን ተብለው የተሰሩ የተለያዩ አስገራሚም አስደንጋጭም አስናዋሪ ምርቶችን ወደ እናንተ ለማድረስ መጥቻለሁ። እንደነዚህ አይነት መረጃዎችን በቀጣይ ፕሮግራሞቼ ይዤላችሁ እንድቀርብ የምትፈልጉ ከሆነ ላይክ በማድረግ ድጋፋችሁን አሳዩኝ። እንዲሁም በኮሜንት መስጫ ቦታ ላይ የተለያየ ሐሳብ አስተያየታችሁን አድርሱኝ። መልካም ቆይታ ይሁንላችሁ። የመጀመሪያው ሴቶች ቆማው እንዲሸኑ የሚያደርጋው ቱቦ ነው። የዘይት አሊያም የነዳጅ ማንቆርቆሪያ መሳይ ሽንት መሽኛ ቱቦዎችን ለገበያ የቀረበ ሲሆን ቱቦ ሴቶች እንደቆሙ መሽናት የሚያስችላቸው ተደርጎ የተዘጋጀ ነው። ቱቦ ሴቶች በህዝብ መገልገያ በሆኑ መጸዳጃ ቤቶች ተቀምጠው ከመሽናት ያድናልም ተብሏል። የዚህ ምርት ተጠቃሚ የሆነችው ኬንያዊቷ ኒጃር ስትናገርም በሽንት ቧንቧ ኢንፌክሽን በተደጋጋሚ ከተጋለጠች በኋላ የመሽኛ ቱቦዎችን ከውጪ ማስመጣት እንደጀመረችም ተናግራለች። ታዲያ ይህንኑ የመሽኛ ቱቦ መጠቀም ከጀመረች በኋላ ያጋጠማት የነበረው ኢንፌክሽን እንደቀነሰላትም ገልጻለች። በመሆኑም እርሷ የረዳት መላ ለሌሎች ሴቶች መሸጥ መወሰኗንም አስረድታለች። የህክምና ባለሙያዎችም ይህንን መላ ለኢንፌክሽን የመጋለጥ እድልን እንደሚቀንስም ይስማሙበታል። ዶክተር ክሪስ ኦቦዋካ ሴቶች ለመሽናት ሲሉ ቁጭ አላሉም ማለት ከመጸዳጃ ቤት መቀመጫዎች ጋር ያለ ንክኪ አይኖራቸውም ማለት ነው። ይህ ደግሞ ለኢንፌክሽን የመጋለጥ እድላቸውን ይቀንሳል። በመሆኑም ራስን ከበሽታ መከላከል ይቻላልም ብለዋል። ይሁን እንጂ ቱቦዎችን መጠቀም ከባህል ጋር የሚጋጭ ድርጊት ነው ሲሉም ደግሞ ብዙ ወንዶች ተቃውሞም እንዳላቸውም ተናግረዋል። ሳይመን ባራዛ የተባለ አንድ ግለሰብ ታዲያ ይህ ከባህላችን ጋር የማይሄድ ነው፣ ምክንያቱም ሴቶች ቆመው እንደማይሸኑ ነው የምናውቀውም ብሏል። መሽኛ ቱቦ በ$2 የሚሸጥ ሲሆን በምስራቅ አፍሪካ እስካሁን 400 ቱቦዎችን እንደተሸጠ ተነግሯል። ሁለተኛው በሊፕስቲክ ቅርጽ የተሰራው ሽጉጥ። የምርት ራስን ለመከላከያ ተብሎ የተሰራ ነው። በተለይም ለሴቶች እጅግ በጣም ጠቃሚ ነው። የምሽት ስራ ላይ ለሚሰሩና የጾታዊ ትንኮሳ ለሚደርስባቸው ሴቶች ራሳቸውን ከአደጋ መጠበቂያ ተብሎ የተመረተ ነው። የመሳሪያ ታዲያ በ3 ሚሊዮን ቮልት መሙላት የሚችል ሲሆን ርዝመቱ 5 ኢንች፣ ዲያሜትሩ ደግሞ 1 ኢንች ነው። ይህን መሳሪያ በቀላሉ በየትኛውም ቦታ በኪሳችሁ፣ በቦርሳችሁ እንዲሁም በእጅ ራሱ ይዞ ለመንቀሳቀስ እጅግ ምቹ ነው። ይህን አነስተኛ ጠመንጃ ታዲያ ጥቃት ሊያደርስ የሚመጣውን ግለሰብ ለመከላከል ካስፈለገው በደንብ ቻርጅ መደረግ ይኖርበታል። ስለዚህ እስከ 3 ሚሊዮን ቮልት ድረስ ቻርጅ መደረግ ይኖርበታል ማለት ነው። ይህ መሳሪያ በተለያዩ ከለር ወደ ገበያ ቀርቧል። ዋጋውም ደግሞ በ$14 እየተሸጠ ይገኛል። ከዚሁ ጋር በተያዘ ዲፌንደር የተሰኘ ራስን መከላከያ መሳሪያ ሌላኛው ነው። ይህ የቴክኖሎጂ ውጤት ደግሞ ከስልክ ጋር ቀጥታ ግንኙነት ያለው ሲሆን ሊያጠቃችሁ የመጣውን ሰው ለመከላከል ፕረስ ማድረግ ያለው እሱን ስትጫኑ ሊጎዳችሁ የመጣውን ሰው አይን ላይ መርጨት ነው። ታዲያ ቀጥታ የዚያን ሰው ምስል ወደ ፖሊስ እንዲሄድ ይደረጋል። ከዚያም በአቅራቢያ ያለ ፖሊስ በፍጥነት በመምጣት እርዳታን እንድታገኙ የሚያደርግ
ዘመናዊ የቴክኖሎጂ ውጤት ነው። ታዲያ ከስልካችሁ ጋር የግድ መገናኘት ስላለበት ዳውንሎድ ተደርጎ በስልክ ላይ ይጫናል ማለት ነው። ሶስተኛው ጡት ማሳጃ ቡብ ባንድ የተሰኘው ይህ የጡት ማያዣ የተሰራው ለሴቶች ነው። ይህም እጅግ በጣም ምቾት ያለው በመሆኑ ተጨማሪ እርዳታን እንድታገኙ ይረዳል። በተለይም ስፖርታዊ እንቅስቃሴን በመታደርጉበት ጊዜ ስትንቀሳቀሱ ጡትን ጥብቅ አድርጎ እንዲይዝና ህመም እንዳይሰማችሁ ያደርጋል። በተለይም ትልቅ ጡት ያላቸው ሴቶች በዚህ ችግር በጣም የሚጠቁ ስለሚሆኑ የማቴሪያል ይጠቅማቸዋል። ይህ ብቻ አይደለም፣ በተለያየ ምክንያት የጡት መውረድ ይከሰታል። ይህ ደግሞ ምቾት የሚነሳ ከመሆኑም በላይ በራስ የመተማመን ስሜትም እንዲቀንስ ያደርጋል። ስለዚህ የጡት ቅርጽ እንዲሆን መጠኑ እንዲመለስና እንዲስተካከልም ያደርጋል ማለት ነው። አራተኛው ታታ ታውል ነው። ይህም እንደ ጡት ማሳጃ ሲሆን ልዩነቱ ምንድን ነው ማለታቸው አይቀርም። መልካም፣ የካፒታሊስት ሀገራቶች ማለትም ምዕራባውያኑ የተለያዩ ምርቶቻቸውን ለማሻሻጥ የተለያዩ ዘዴዎችን ይጠቀማሉ። በእንደዚህ አይነት አካሄድ ዘዴዎች ብዙዎች በሚሊዮን በሚቆጠር ምርት አትራፊ ሆነዋል። ይህ የጡት ማሳጃ ደግሞ የወሲብ ስሜትን ቀስቃሽ መሆኑና ሙሉ ለሙሉ ጡትን የማይሸፍን መሆኑ ብዙዎች ጋር ተቀባይነትንም አላገኘም። የምርት ግን ጎን ለጎን ጥቅምም አለው ብለው የተቀበሉት አሉ። በሙቀት ሰዓት እንደ ወንዶች ከላይ ራቁት መሆን አይቻልም። ስለዚህ ይህ የጡት ማሳጃ ለዚህ በጣም ረድቶናል ሲሉ ብዙዎች ምስክራቸውን ሰጥተዋል። በሙቀት ጊዜ ከጡት ስር በጣም የማላብ ስሜትና የማቃጠል ስሜት ስለሚኖር ይህንን ቀንሶልናልም ሲሉ ተናግረዋል። የማያስጨንቅ መሆኑም ደግሞ ይበልጥ ጥሩ ስሜት ለዚህ ምርት እንዲኖራቸውም አድርጓል። አምስተኛው አውቶማቲክ ቦርሳ ነው። መቼም የሴቶች የኩተት አያልቅም። ጓዛቸው ብዙም ስለሆነም ይመስለኛል የእጅ ቦርሳ ጭምር የተፈጠረላቸው። በልጅነቴ ቦርሳ አንጠልጥለው የሚሄዱ ሴቶች ሳይ ገንዘብ አጭቀው የሚሄዱም ይመስለኝ ነበር። አሁን ግን የወር አበባ መቆጣጠሪያን ጨምሮ ከሱፐር ማርኬት ሳይቀር የገበያ እንጀራ ገዝተው በቦርሳቸው የሚይዙ ሴቶችም ብዙ አሉ። ዋናው ነጥብ አንድ ቁስ ገበያ ላይ የሚቀርበው ሴቶች ወይንም ሰዎች ምን ይፈልጋሉ ተብሎና ጥናት ተደርጎበት ነው። በአለም ላይ ስኬታማ የሆኑ የቢዝነስ ሰዎችና አንድን ነገር ተመራምረው በመፍጠር ውጤታማ የሆኑ ሰዎችን ታሪክን ስናነብ ታዲያ መነሻቸው የሰው ፍላጎትና የሰዎች ችግር ነው። ለችግሩ መፍትሄ መፍጠር ደግሞ ችግሩን መፍታት ላይ ሳይቆም ለፈጣሪው ሀብትና ስምን ይፈጥራል። ድንገት ቦርሳችሁ ውስጥ የሚነዝረውን ስልክ ለማውጣት አለም ቻፕስቲክ ወይም ሊፕስቲካችሁ ለማውጣት ብዙ ሰዓት ትፈጃላችሁ ቦርሳችሁ እንደከፈታችሁ። ይህ ቦርሳ ግን የምትፈልጉትን በቶሎ እንድታገኙ ይረዳችኋል። ይህም ደግሞ ልክ ቦርሳችሁ ልትከፍቱት እጃችሁን ስታስጠጉ ሴንሰር ስላለው ቀድሞ ቦርሳችሁ ውስጥ ብርሃን እንዲኖርና የምትፈልጉትን እቃ በቀላሉ እንድታገኙ ይረዳችኋል ማለት ነው። የሚገርመው ይህን መላ የፈጠሩት የጀርመን መሐንዲሶች ናቸው። ስለዚህ ልክ ከቦርሳችሁ ውስጥ የምትፈልጉትን ነገር ካወጣችሁ በኋላ ልክ ስትዘጉ በራሱ መንገድ መብራቱ ወይንም ብርሃኑ ይጠፋል ማለት ነው። ውድ ቤተሰቦቼ የዛሬም በዚሁ አበቃሁ። በሌላ መረጃዎቼ ዳግም እስከምመለስ ቸር ሰንብቱ።